የኬንያ አዲሱ የወደብ አማራጭ በታሪክ ኢትዮጵያ ጅግ ለሚበዛው ዘመን ከምጽዋ አንስቶ እስከ ዘይላ ወደብ ድረስ ባለቤት የነበረችበትና በዚህም የቀይ ባህር አንድ ኃይል የነበረችበት ጊዜ ስለነበር አብዛኛው በተለይ የተማረው ኢትዮጵያው የሚጠላው የነገዳዊ ብህርተኝነትና የመገንጠል ፖለቲካ በኢትዮጵያ ተዋውቆ የኢትዮጵያ አንድ ታሪካዊ አካል ተደርጋ የምትታየው ኤርትራ ከኢትዮጵያ መገንጠሏ ከኤርትራ መገንጠልም ጋር ተያይዞ ኢትዮጵያ በታሪክ በባለቤትነት ከምት ተቀመባቸው ወደቦች የመጨረሻ ተስፋ የነበሩትን የምጽዋንና ያሰብን ወደቦች ማጣቷ በዚህም ኢትዮጵያ ራሷ የምታዝበት ወደብ ማጣት ብቻ ሳይሆን ክስተቱ ለብዙ ፖለቲካዊ ተጽኖ ሊዳርጋት በሚችለው የቀይ ባህር ፖለቲካ ላይ ምንም ድርሻ የሌላት እንዳትሆን ማድረጉ የወደብ ፖለቲካን አንድ ወሳኝ የኢትዮጵያ ፖለቲካ አካል እንዲሆን አድርጎታል። በሌላ በኩል ደግሞ አገራዊ ሰላም እንደ ሰማይ የራቃት ሀገራችን ኢትዮጵያ እውነት ከወደብ የህዝቦቿ ሰላም አልበልጥባት ብሎ ወይንስ ደግሞ አስፈላጊነቱ እስከምን ድረስ ይሆን የሚለውንና በወደቡ ጉዳይ ጎረቤት ሀገር ኬንያ ይዛ የመጣችውን አዲስ የመፍትሄ ሐሳብ የምናስቃኛችሁናል። አብራችሁን ቆዩ። የወደቡ ጉዳይ ከላይ በተጠቀሱት ምክንያቶች በጣም ለብዙ ኢትዮጵያውያንና ልብ ቅርብ የሆነ ጉዳይ በመሆኑ የተለያዩ የፖለቲካ ኃይሎች የተለያየ መፍትሄ ሐሳብ ያቀርባሉ። የታሪክ ግዴታ ሆኖ የሰው ልጅ እንደ ማህበረሰብ ከተደራጀና ስልጣንና ሀብት በጥቂት ሰዎች ቁጥጥር ስር መውደቅ ከጀመረ ወዲህ የአንድ ህዝብ እድልና የወደፊት ጉዞው ታሪክ የመስራትና ያለመስራት ችሎታው በመጀመሪያ ደረጃ ሊወሰን የሚችለው ስልጣንን በቁጥጥራቸው ውስጥ ባስቀመጡ ጥቂት ሰዎች አማካኝ ነት ነው። በታሪክ ውስጥ አንድ ህዝብ ከአንድ አገዛዝ ቁጥጥር ውጪ በሆነ መንገድ የራሱን ህይወት በነጻ ያደረጀበትና ታሪክ የሰራበት በተለይም ቀደም ብለው በነበሩ ስርዓቶች ውስጥ አልነበረም። እንደሚታወቀው የአንድ አገዛዝ ምንነት የሚታወቀው ታሪክ ለመስራት ባለው ችሎታና አገርን ጥበባዊ በሆነ መልክ በማስተዳደር ረገድ አንድ አገዛዝ ታሪክን እንዲሰራ ከፈለገ ደግሞ ንቃተ ህሊናው በጣም ወሳኝ ነው። ኬንያ በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ለማርገብ ያስችላል ያለችውን ቀጠናዊ የባህር ጠረፍ አገልግሎት አጠቃቀም ስምምነት አማራጭ አቅርባለች። ይህ ኬንያ ያቀረበችው አማራጭ በቀጠናው የሚገኙ የባህር በር የሌላቸው ሀገራት በንግድ ስምምነት መሰረት የባህር መተላለፊያ አገልግሎትንና ጥቅም የሚያገኝበትን እድል የሚፈጥር ነው ተብሎለታል። የኬንያ የውጭ ጉዳይ ሚኒስቴር እንደተናገሩት በቀጠናው ያሉ የባህር በር የሌላቸው ሀገራት በንግድ ስምምነት መሰረት የባህር በር የሚያገኙበትን አማራጭ የሚሰጥ ነው ብለዋል። ኮሪር ሲንጋዌ እንደሚሉት ከጅቡቲና ከምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ ጋር በሚደረገው ምክክር ቀጠናዊ የባህር አገልግሎት አጠቃቀም ስምምነት ላይ መድረስ እንደሚቻል ነው የተናገሩት። ኢጋድ የባህር በር አገልግሎት አጠቃቀም የሚደነግግ ህግ ማርቀቅ ይችላል ያሉት ባለስልጣኑ ናይሮቢ የምታቀርበው አማራጭ ተቀባይነትን የሚያገኝ ከሆነ ኢትዮጵያ አስተማማኝ የባህር በር አማራጭ ይኖራታል። እኔ የኬንያ የውጭ ጉዳይ ከፍተኛ ባለስልጣን ኬንያ ያቀረበችው አማራጭ ከኢትዮጵያ በተጨማሪ የሶማሊያን ሉዓላዊ አንድነት የሚያረጋግጥ ነው ተብሎለታል። የኤርትራ መገንጠልን ተከትሎ አፈጻጸሙ ላይ በወቅቱ በኢትዮጵያ በኩል ስህተቶች ስለተፈጸሙ ኤርትራ ነጻነቷን ያገኘችው በኢትዮጵያ ኪሳራ ነበር። በዚህ ምክንያት ኢትዮጵያ የባህር በሯን ስላጣች ሰላማዊና ህጋዊ ድርድር ውይይት መደረግ አለበት ይላሉ ምሁራኑ። የኢትዮጵያ ህዝብ አዋጥቶ የገነባ ያለው የህዳሴ ግድብ ሲጠናቀቅ የቤንሻንጉል ጉሙዝ ክልል ልገንጠል ቢል ዝም እንደማንለው ሁሉ ኤርትራ ስትገነጠል በኢትዮጵያ በኩል የባህር በር ባለቤትነት ጉዳይ መነሳት ነበረበት እንደማለት ነው። ታዲያ ይህ እንዳለ ሆኖ ያለ ባህር በር እድገት የማምጣት አባዜው እያደረ እየቀነሰ በመሄዱ ሀገራችን ኢትዮጵያ በዚህ ጉዳይ አማራጭ የምትለው ስታሰስ ቆይታ በመጨረሻው መጀመሪያ ሶማሌላንድ ጋር አጀብ የተባለውን ስምምነት ተፈራረመች። ነገር ግን ይህ እንዳሰበችው ነገሮች አልጋ ባልጋ እየሆኑላት አይደለም። ሉዓላዊነት የተነካ የምትለው ሶማሊያ የጀርባ አቅም አልሆናባታለች። ታዲያ የሁለቱ ሀገራት ዱላ ቀረሽ የመልስ ውርወራ ያሰጋት ጎረቤት ሀገር ኬንያ ኢትዮጵያን የወደብ ተጠቃሚ የሚያደርግ ሀሳብ ይዛ ብቅ ብላለች።
አሁን ግን የጎረቤት ሀገር ሆኖ ወደብን አትጠቀሙ ማለት አይቻልም። ህግ እንደሚያስረዳው ስላጠቃቀሙ መነጋገር ነው እንጂ በፍጹም አይቻልም የሚለውን አይደለም። ለዚህ ደግሞ ጥያቄያችን ውጤታማ ይሆን ዘንድ ክብደታችንን እዛ ላይ መጫን ይኖርብናል። ስለዚህ አባይና የባህር በር ልዩነት ያለው መሆኑ እንደተጠበቀ ሆኖ አባይን ለመገንባት የታየ የሁሉም ቁርጠኝነት ለባህር በር ጥያቄው ስኬትም ሊደገም የሚገባው መሆን አለበት ይላሉ መሆራኑም። በዚህ ጉዳይ ስለ ሰላሙ ግን ያሉት የለም። ለክ የህዳሴ ግድቡን ያለምንም ጦርነት ሰላማዊ በሆነ የዲፕሎማሲ ቋንቋ እዚህ ማድረስ እንደተቻለ ሁሉ የባህር በሩ ጥያቄም በዚያ አግባብ ምላሽ እንዲያገኝ በቁርጠኝነት መሰራትን ይጠይቃል። ነገር ግን በዚህ ሁኔታ ከሆነ ይህ የሚቀጥል አይመስልም። ምክንያቱም ሀገራችን ኢትዮጵያ ያለችበት የሰላም ጦት ይህንን እንደፈለገች እንዳታደርግ ያደርጋታልና። ሰላማችሁ ይብዛልን። ፕሮግራማችንን በዚያ በቃን። በቀጣይ ወደ እናንተ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑም።